ሰላም ውድ የዩቲዩብ ተከታታዮች እንዴት ናችሁ? እንኳን ወደ ሄራን ቲዩብ በሰላም መጣችሁ። ዛሬ ስለ ፖፖ ላይቭ አሰራር ክፍል 2 ይዤላችሁ ቀርቤያለሁ። በዚህ ክፍል ስለ ላይቭ አሰራርና ማድረግ ስላለብን ጥንቃቄዎች የማቀርብላችሁ ይሆናል። ይህንን ፕላትፎርም አውርዳችሁ ይህንን ቪዲዮ ጨርሳችሁ ሳታዩ ላይቭ መስራት እንዳትጀምሩ። ምክንያቱም ማድረግ ያለባችሁን ጥንቃቄ ሳታውቁ ብትጀምሩ የምታጡት ነገር ስላለ ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ለዚህ ከሄራን ቲዩብ ተቀላቀሉ። እንዲሁም የኖቲፊኬሽን ምልክቷን ኦን ላይ በማድረግ የምለቃቸውን ቪዲዮዎች ከስር እንዲደርሳችሁ ማድረግ ትችላላችሁ። በዚህ ዩቲዩብ ቻናል ላይ ስለ ፖፖ ላይቭ አጠቃቀምና ገንዘብ አሰራር በክፍል እየሰራው ስለሆነ ስለዚህ ፕላትፎርም ማንኛውም ጥያቄ ካላችሁ በኮሜንት ላይ ብታሳውቁኝ ቪዲዮ ምሰራላችሁ ይሆናል። ይህንን ቪዲዮ ስታዩ የመጀመሪያችሁ ከሆነ ከዚህ በፊት የተሰሩ 2 ቪዲዮዎች በኮሜንት ላይ አስቀምጬላችኋለሁ። እንዲሁም ስለዚህ ፕላትፎርም ማታውቁና አዲስ የሆናችሁ የዚህ ፕላትፎርም ትክክለኛ ሊንክ በዲስክሪፕሽን ቦክስ ላይ በአራት አማራጭ ያስቀመጥኩላችሁ በመሆኑ አንዱን አወርዳችሁ መጠቀም ትችላላችሁ። አራቱም አንድ አይነት ናቸው። ጀስት ስልካችሁ ላይ እንዲሁም በግል ገዛ ካስፈለጋችሁ በስልክ ቁጥር 0969 6882 43 በመደወል አስፈላጊውን እገዛ ልታገኙ ትችላላችሁ። ወደ ቪዲዮ አለፍኩኝ። መዝግበን የፊት አሻራችንን ሰጥተን ከገባን ጀምሮ ፕላትፎርሙ ላይ የምንሰራቸው ወይም ኮይና ፖይንት የምንሰበስብባቸው የተለያዩ ስራዎች ወይም ታስኮች አሉ። እነዚህን ታስኮች በሁለት ከፍለን ማየት እንችላለን። አንደኛ ፕላትፎርሙ ራሱ ለ24 ሰዓት ወይም በዘላቂነት የሚሰጣቸው ታስኮች ሲሆኑ፣ ሁለተኛው ደግሞ የፕላትፎርሙ ተጠቃሚዎች ቫይራል ለመውጣት እንዲሁም ብዙ ሰዎችን ወደ ቤታቸው እንዲመጡ የሚለቋቸው ኮይና ፖይንቶች ናቸው። ፕላትፎርሙ ለ24 ሰዓት ከሚሰጣቸው ታስኮች መካከል አንደኛው ላይቭ፣ ፓርቲና ትሬዠር ቦክስ ናቸው። እንዲሁም ፕላትፎርሙ በዘላቂነት የሚሰጣቸው እንደ ጌሞች፣ ፒኬ እና ኢንቪቴሽን ሲሆኑ ተጠቃሚዎች ብዙ ሰዎችን ትኩረት ለመሳብ እንዲሁም ቫይራል ለመውጣት የተለያዩ ኮይና ፖይንቶችን ሊያቀርቡ ይችላሉ። እነርሱም ላኪ ቦክስ፣ ፋየርወርክ፣ ጋምብል እና ጊፍት ናቸው። በዛሬ ቪዲዮ የምናየው ፕላትፎርሙ በ24 ሰዓት ውስጥ ከሚሰጣቸው ታስኮች ውስጥ የመጀመሪያውና ትልቁ ፖይንት ሊያስገኝ የሚችል የታስክም ላይቭ ሲሆን በላይቭ መደበኛ የሚገኘው በቀን ከሰዓት በመስራት 1000 ፖይንት ሲሆን ከላይቭ የምናገኘው ገቢ እንደ ሁኔታዎች የተለያዩ ሲሆኑ በቀን 1 ሰዓት ሰርተን ከ1000 ፖይንት ጀምሮ እስከ 70000 ድረስ ሊገኝበት ይችላል። ይህ ፕላትፎርም ለሴቶች ልዩ የዌልካም አቀባበል አለው። ይህም አንድ ሴት ፕላትፎርሙን አውርዳ አሻራ ሰጥታ ወደ ፕላትፎርሙ ከተቀላቀለችበት ሰዓት ጀምሮ ወደ ላይቭ መግባት የምትችል ሲሆን በአንድ ሰዓት ከ5000 እስከ 10000 ፖይንት እንደየሀገሩ ሁኔታ ልታገኝ ትችላለች። አዲስ ወደ ፕላትፎርሙ የተቀላቀለች ሴት የዌልካም ሪዋርድ ቆይታ የሚወሰነው በእሷ ጥንቃቄና አክቲቪቲ ላይ በቀን ውስጥ ለ2 ሰዓት ያህል ላይቭ ላይ በመቆየት በሰዓት 5000 የሚሰጥ ከሆነ ለ2 ሰዓት ያህል ቆይታ 10000 በሰዓት 10000 የሚሰጥ ከሆነ ደግሞ ለ2 ሰዓት ያህል ሰርታ 20000 ማግኘት ትችላለች ማለት ነው። የሴቶች የዌልካም ላይቭ ሪዋርድ አብዛኛው ሀገር ኢትዮጵያን ጨምሮ በሰዓት 5000 ለ2 ሰዓት ያህል ሰርተው 10000 የሚሰጥ ሲሆን እኔ ኢንቫይት አድርጌ ያጋጠመኝ የአረብ ሀገራት እንደ ሳውዲ፣ ጆርዳን የመሳሰሉት ሀገሮች በአንድ ሰዓት 10000 ለ2 ሰዓት ያህል በመስራት 20000 መስራት ይችላሉ። ወንዶች በዚህ ፕላትፎርም ላይ ሬጂስተር አድርገው ገብተው ወዲያውኑ በዜሮ ባላንስ ላይቭ መግባት አይችሉም። አንድ ወንድ ላይቭ ለመግባት ሌቭል 5 መድረስ አለበት። አንድ ወንድ ሬጂስተር አድርጎ ወደ ፕላትፎርሙ ከተቀላቀለ በ24 ሰዓት ውስጥ የፊት አሻራ ከሰጠ 100 ኮይን እንደ መነሻ ይሰጠዋል። በተረፈ ግን ወንድ ልጅ በዜሮ ባላንስ ወደ ላይቭ መግባት አይችልም። አንድ ወንድ ላይቭ ለመግባት ሌቭል 5 መድረስ አለበት። ከላይቭ ውጪ ግን ሌሎችን ታስኮችን እንደጀመረ ጀምሮ መስራት የሚችል ሲሆን ወንድ ልጅ እንደጀመረ ጀምሮ ወደ ላይቭ መቀላቀልና መስራት የሚችልባቸው መንገዶች በቀጣይ ቪዲዮ የምሰራላችሁ ይሆናል። ለዛሬ አንዲት ሴት በዌልካም ላይቭ ሪዋርድ ስትሰራ ዌልካሙ ከ3 ቀን ወደ 7 ቀን እንዲያድግ እና በ7 ቀን ውስጥ ላይቭ ብቻ በመስራት 70,000 እና ከዛ በላይ ፖይንት እንድታገኝ ማድረግ ያለባቸውን ጥንቃቄዎች አንድ ባንድ የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ። ግልጽ ያልሆነላችሁ ወይም እንዲሰራላችሁ የምትፈልጉት ቪዲዮ ካለ በኮሜንት ላይ አሳውቁኝ። ወደ ቪዲዮ አለፍኩ። አንዲት ሴት ዌልካም ላይቭ ሪዋርድ ላይ ሆና የዌልካም ላይቭ ሪዋርዱን እንዳታጣ ወይም ደግሞ ወደ 1000 መደበኛ እንዳይመልሳት ማድረግ ያለባት ጥንቃቄዎችን እናወራለን። ወደ 10 ፖይንቶች ሊስት ያደረኩላችሁ ሲሆን እያንዳንዱን የምንነጋገርበት ይሆናል። ወደዛው አለፍኩ።
አንደኛው ማድረግ የሚገባት ያልተቆራረጠ ኔትወርክ ሊኖራት ይገባል። ስለዚህ አንዲት ላይቭ የምትገባ ዌልካም ሪዋርዷን ለመጠቀም ላይቭ የምትገባ ሴት ኔትወርኳ ስቴብል የሆነበትን ሰዓት፣ የትኛው ኔትወርክ የት ቦታ ቤት የተሻለ ይሆናል የሚለውን ፕላትፎርሙን ሳታወርድ ወይም ደግሞ የፊት አሻራ ሳትሰጥ በፊት ይህን ነገር ማስተካከል ይኖርባታል ማለት ነው። ምክንያቱም አንዴ ዌልካም ሪዋርድ በነገራችን ላይ ዌልካም ሪዋርዷን ለመውሰድ ሰው ነው የሚፈልገው ለማሳጣት ማለት ነው። ስለዚህ አንዴ ሉዝ ካደረግነው አንዱ ስህተት አሁን ከዚህ በታች የምዘረዝርላችሁ አንዱ ስህተት ሰርታችሁ ዌልካም ሪዋርዳችሁን ካጣችሁ በኋላ ተመልሶ የፈለገውን ያህል ፐርፎርም ብታደርጉ ወደ በፊት የሚመለስ ነገር የለም። እንደዛ አይነት አንደርስታንዲንግ ስላየው ነው ከዚህ በኋላ ባስተካክልስ ከዚህ በኋላ እንዲባረግስ ይመልሰኛል አይነት ነገር አለ የሚባል ነገር የለም። አንዴ ዌልካም ሪዋርዳችሁን አውርዶት መደበኛ ወደሚሰጠው 1000 ፐር ሀወር ካደረገው በኋላ ወደ 10000 ወይ ወደ 5000 የምትመለሱበት ምንም አይነት ሚንስ የለም። ስለዚህ ከመጀመሪያው ፕላትፎርሙን ፌስ አውተንቲኬሽን ሰጥታችሁ ፕላትፎርሙ ላይ ላይቭ ከመግባታችሁ በፊት ማድረግ ያለባችሁን እያንዳንዷን ነገር ቀድማችሁ አውቃችሁ ጥንቃቄ አድርጋችሁ መጀመር ነው ያለባችሁ ማለት ነው። ያ መሆን አለበት። ያ ባልሆነበት ዝግጅት ሳታደርጉ ጀምራችሁ ዌልካም ሪዋርዳችሁን ካጣችሁ አጣችሁ ነው። ስለዚህ የመጀመሪያው ያልተቆራረጠ ኔትወርክ እና የተስተካከለ ፍሎ ያለው ኔትወርክ ቢሆን ጥሩ ነው። አብዛኛው ኢትዮጵያ ውስጥ የሚቀጣው ፑር ብሮድካስት የሚል ሜሴጅ ልክና ወዲያው ወደ 1000 ፐር ሀወር ያወርዳል ማለት ነው። ከዛ የዌልካሙ ነገር ይቀርብናል ማለት ነው። ሜቢ የመጀመሪያውን ቀን እንደምንም ልናገኝ እንችላለን። ሁለተኛው ንጹህ ብርሃንና ጥርት ያለ ብርሃን፣ በቃ ጥርት ያለ ብርሃን በደንብ ፊታችንን ሊያሳይ ማንነታችንን በመለየት በሚችልበት ምክንያቱም ፌስ አውተንቲኬሽን ሰተን ማንነታችንን ኤአዩ አይደንቲፋይ እንዲያደርግ ሰተነው እንሂድ ነው። ስለዚህ ላይቭ ላይ ያለ ነው እኛ መሆናችንን እየሰራ መሆናችንን አንደርስታንድ ማድረግ ይፈልጋል። ያን ማድረግ የሚችለው ደግሞ ፊታችንን በንጹህ ብርሃን ሲያይ ስለሆነ ጥሩ አይነት ብርሃን ያለበት ቦታ መርጠን መቀመጥ አለብንና ከወዲሁ አውርደን ከመጀመራችን በፊት ይህን ነገር ልናስብበት ግድ ይለናል ማለት ነው። ሌላው ከኋላችሁ ሌላ ሰው፣ ህፃን፣ እንስሳት፣ ድመት፣ ወፎች እንደዚህ ብቻ የሚንቀሳቀሱ ህይወት ያላቸው ነገሮች መኖር የለባቸውም። ይሄም የእኛን ፊት ሌላ ህይወት ካለው ነገር ለይቶ ለማወቅ ስለሚቸገር ይዘጋብናል ማለት ነው። ኤአይ ነው። ስለዚህ የእኛን ፊት እስካን አድርጎ ነው የገባው። የእኛኑ ፊት መጀመሪያ የወሰደውን የፊት አሻራ ማየት አለበት ማለት ነው በላይቭ ዱሬሽናችን እኛ እየሰራን። ምክንያቱም በዚህ ላይቭ ላይ አንድ ሰው አካውንት መክፈት የሚችለው አንዴ ነው። ስለዚህ ስልካችን ላይ እንኳን ስትሮንግ ፓስወርድ ስናደርግ ምንድነው የምናደርገው? የፊት አሻራ እንሰጣለን፣ የእጅ አሻራ እንሰጣለን። ይሄም እንደዛው ነው። የባንክ አካውንታችን ማለት ይቻላል ሰርተን የምናስቀምጥበት ቦታ ነው። ብዙ ኮይኖችን የምንቀያየርበት የምናሳድግበት ቦታ ነው። እንደ ችሎታችን እንደ ፍጥነታችን ማለት ነው። ስለዚህ ይሄ ቦታ የግላችን ስለሆነ በሌሎች ሰዎች ሀክ እንዳይደረግ ሰኪር ለማድረግ ሲባል ነው በፊት አሻራ እንትን የምንለው እና ከኋላችን ሌሎች ሰዎች ሲገቡ እኛን ከሌሎች ሰዎች ለይቶ አይደንቲፋይ ማድረግ ስለሚከብደው ወይም ደግሞ ሌላ ሰው ሌላ አካውንት ያለው ሰው እንኳን ከኋላችን ቢገባ የእሱም አካውንት ይዘጋል እና እንደዛ አይነት ጥንቃቄ ማድረግ ግድ ይላል ማለት ነው። ከሰዎች ጋር ከኋላችን ልጅ ይዘን ከድመት ምናምን አቅፈን አይቻልም ማለት ነው። ሌላ ጨለማ ውስጥና ደብዛዛ የሆነ እኛነታችን መለየት በሚያስቸግር ሁኔታ ውስጥ ላይቭ መግባት አይቻልም። ዌልካሙ እንዳይቀርብን ደግሞ አቆራርጦ መግባት አይቻልም ማለት ነው። አምስተኛው ዌልካሙ እንዳይቀርብን እያቆራረጥን ከዌልካሙ ካለፈ በኋላ ወደ 1000 ካወረደን በኋላ እንደየሁኔታው አቆራርጠን መጠቀም እንችላለን። ቀጣይነት ያለው ቢሆን አሪፍ ነው። ካልቻልን ግን ያን ያህል አይደለም የምንቀጣበት ሚንስ የለም። ግን ለመጀመሪያው ሳናቆራርጥ ነው መጨረስ ያለብን ማለት ነው ሰዓታችን። ሌላው ፊታችን ከካሜራው ስክሪን መውጣት የለበትም። ማጎንበስ፣ መዞር፣ ወደ ከስክሪኑ መራቅ እንደዚያ ነገር አያስፈልግም ማለት ነው። ሰባተኛው ደግሞ እንደ ቢላ፣ ሹኪያ፣ የጦር መሳሪያ የመሳሰሉት ነገሮች ወደ ካሜራችን ስክሪን ይዞ መምጣት አይቻልም። ምክንያቱም ገና ላይቡን ስንከፍት ምንድነው የሚመጣልን? ሴክሹዋል ነገሮች፣ ውከት የሚመስሉ ነገሮችን አያስተናግድም ነው የሚለው። ስለዚህ በዛ ነው የሚረዳው። እንደ ጦር መሳሪያ፣ ሹኪያ፣ ጭልፋ ምናምን የመሳሰሉ ነገሮች ወደ ስክሪን ስናመጣ እንደ ጦር መሳሪያ ነገር ስለሚያቸው ስክሪንሾት አድርጎ ሊልክልን ይችላል። ይቀጣናል ማለት ነው። እንግዲህ ኮይኖች ፖይንቶች ከመቀጣት ፐርማነንትሊ እስከ መወገድ ድረስ ልንደርስ እንችላለን። እዚህ ጋርም ጥንቃቄ ማድረግ ግድ ይላል። ሌላው እቤት ውስጥ የጥል፣ የድብድብ፣ ወከባ የሚመስሉ ድምጾች በጣም የሚበዙ ከሆነ ሚዩቱን መጠቀም አለብን። ካለዛ ከኋላችን ጫጫታ ምናምን የጥል አይነት ነገር የሚኖር ከሆነ
ፕላትፎርሙ ላይ ያሉት ሰዎች ወይም ፕላትፎርሙን የሚያስተዳድሩት አካላት ስለሚያስተረጉሙት እንደዚህ ችግር ያለው አይነት ነገር ድምጽ መሆኑን ከለዩ ሊዘጉብን ከፕላትፎርሙ ሊያስወግዱን ይችላሉ ማለት ነው። ሌላው ጾታዊ ነገሮችን በካሜራ ፊት ማሳየት አይቻልም። ምንም አይነት ጾታዊ ነክ ነገር የሆኑ ነገሮችን ማሳየት አይቻልም ካሜራ ፊት። ሌላኛው እና የመጨረሻው ደግሞ ተኝቶ መስራት ወይም ተንጋሎ መስራት አይቻልም። ካንቀላፋን ደግሞ ቅጣት አለው ከነ ሊያስወጣን ይችላል የተወሰኑ ሰዓታትን ሊቀጣን ይችላል። እንደ ሁኔታው ግን በእንቅልፍ ላይ ከሆነ ከባድ ነው የሚሆነው ቅጣቱም ቢሆን ማለት ነው። ግን ተኝቶ መስራት አይቻልም ተንጋሎ እንደዚህ ተኝቶ መስራት አይቻልም። አንደኛ እንደዛ ሆነን ስንሰራ ለመተኛት እንትናችንም እንትን ይጨምራል እና እንደዛ መሆን የለበትም። እነዚህ ህጎች አሉ። እነዚህን ሁሉ በትክክልና በጥንቃቄ ማለት መጀመሪያ ላይ ስንሆን ብዙ ጊዜ ምንድነው እሱ ከፕላትፎርሙ ስለምናገኘው ጥቅም ወይም ደግሞ ስለምናገኘው ገቢ እርግጠኞች ስለማንሆን እንትን የማለት ነገር አለ። ምንም የማይመስለን ነገር አለ ተቀጣን ብንባል ምናምን ወይም ደግሞ ዌልካም ሪዋርዳችንን ማጣታችንን እንደ ተራ ነገር ልንቆጥረው እንችላለን። ግን በኋላ ኮይኖችን መስራት ስንጀምር ፕላትፎርሙን በደንብ ሲገባን እዚህ ፕላትፎርም ላይ ገብተን አንዳንድ ስራዎችን መስራት ስንጀምር እና የኮይን እና የፖይንት ማግኘት ድካም እንዳለው ማለቴ መስራት በደንብ መስራት እንዳለብን እንደገና ደግሞ እነሱ ቫልዩ እንዳላቸው ኮይና ፖይንትም በኋላ ኮይና ፖይንት መስራት ቫልዩ እንዳላቸው በደንብ በሚገባን ሰዓት ያን ጊዜ ሉዝ ያደረግነው ይቆጨናል ማለት ነው። አሁን ላይ ግን ጀስት አንዳንዱ ስልካችን ላይ እንዳለው እንደ አንደኛው አፕሊኬሽን ዝም ብለን ስለምናስበው መቀጣት ወይም ደግሞ የሆነ ነገር ሉዝ ማድረግ ከዚህ ፕላትፎርም ባን መደረግ እንደ ምንም ላናየው እንችላለን ማለት ነው። ስለዚህ ይህንን ቪዲዮ ያየን ሰዎች ግን እነዚህ ነገሮች ቀድመን እንድናውቅ ለማሳወቅ ያህል ነው። ቀድመን ካወቅን በኋላ ላይ ምንም የምንቆጭበት አይነት ስራ አንሰራም ማለት ነው። በዛው የፖይንት እና የኮይን አቅም ካለን ኤክስቼንጅ ለማድረግ እንችላለን። ሌቭላችንን ለማሳደግ እንችላለን። ስለዚህ እንደዚህ እንደ ተራ የምናያቸው ፖይንቶች እና ኮይኖች በጥንቃቄ ሰብስበን ሲሆን በተለይ መጀመሪያ አካባቢ ሲሆን እነዛ የሰበሰብናቸው ኮይኖች እና ፖይንቶች አፕግሬድ ለማድረግ ቀጣይ መስመር የያዘ ገቢ እንዲኖረን ለማስተካከል ይጠቅሙናል ማለት ነው። ስለዚህ ያ እንዲሆን ከምንም አይነት ነገር ከመጀመራችን ከማውረዳችን ቢቻል ባይቻል ደግሞ የፊት አሻራችንን ከመስጠታችን በፊት በደንብ አስበንበት መሆን አለበት ማለት ነው። እንደገና ይህንን ፕላትፎርም ወደ ስልካችን የምናወርድበትን ሰዓት በደንብ አስበን ነው ማውረድ ያለብን። ምክንያቱም ቢያንስ 3 ተከታታይ ሰዓት ላይቭ ሰዓት ሊኖረን ይገባል። ፕላትፎርሙ ቀን የሚቀይረው ከምሽቱ 1 ሰዓት እስከ ቀጣይ ምሽት 1 ሰዓት ነው። ፕላትፎርሙ ቀኑን የሚቀይረው ከምሽቱ በአንድ ሰዓት ከአንድ ሰዓት እስከ 1 ሰዓት ነው። እኛ አሁን 12 ሰዓት እስከ 12 ሰዓት ነው አይደል የምንቀይረው በኢትዮጵያ ያ በኢትዮጵያ 1 ሰዓት እስከ 1 ሰዓት የነሱ ከ12 እስከ 12 ነው ማለት ነው። ስለዚህ በዛ መልኩ ነው የሚቀይረው። ስለዚህ ያ ስለሆነ አንድ ታስክ ሰርተን ወይ ላይቭ ሊሆን ይችላል ሌሎችም ስራዎች አሉ በ24 ሰዓት ውስጥ የሚሰጡ በፊት ቅድም የዘረዘርኳቸው እነሱን የተሰጠንን የቀን ስራችንን ለመስራት በእነዚህ ሰዓት ውስጥ መሆን አለብን። ስለዚህ አንድ ላይቭ ያልጀመረ ሰው ከ11 ሰዓት በኋላ ከ12 ሰዓት በኋላ ቢጀምር አውርዶ ፌስ አውተንቲኬሽን ሰጥቶ የሆነ ነገር አፕን ሊያደርግ ይችላል ቦታውን አዘጋጅቶ ምን እስኪል ሰዓቱ ይሄዳል 3 ሰዓት ላይቭ የሚገባበት ጊዜ አይኖረውም። ኢቭን ላይቭ ላይ እያለ ሪሲቭ የሚልበት ሰዓት ሊያልፍ ይችላል ማለት ነው። ስለዚህ ሰርተንም ቢሆን ደግሞ በሰአቱ 1 ሰዓት ከመሙላቱ በፊት ሪሲቭ ካላልን ሪሲቭ የምንላቸው እንደ ፓርቲ እና ላይቭ የመሳሰሉት ሪሲቭ ማለት አለብን እና ሪሲቭ የምንላቸውን ሪሲቭ ካላልን ሰርተን ፖይንቱ ቢኖረን እንኳን አካውንታችን ውስጥ አድ አይሆንም ማለት ነው። ስለዚህ እሱን አስበንበት ከወዲሁ
ከ9 ሰዓት በፊት ላይቭ ጣጣችንን መጨረስ አለብን እና ተመሳሳይ የሚሆን በእርግጠኝነት ይሄን ነገር ለ7 ቀን ያህል ተመሳሳይ ላገኘው እችላለሁ ይሄን ሰዓት የሚለውን ማሰብ አለብን። ስለ ሰዓታችንም ቢሆን ማለት ነው። ከምሽት 1 ሰዓት ጀምሮ እስከ ቀጣይ ምሽት 1 ሰዓት ባለው ጊዜ ውስጥ የትኛው ሰዓት ነው ማንም ሰው ሳይረብሸኝ የትም መሄድ ሳያስፈልገኝ ሴትል አድርጌ ልሰራ የምችለው የሚለውን ነገር በደንብ ልናስብበት ይገባል። አንደኛ ቫይራል እንወጣለን፣ ኮንሲስታንሲያችንን ያያል ፕላትፎርሙ። ስለዚህ ያ ስለሆነ ቀጣይ ለሚገመገሙ ፐርፎርማንሳችንም መነሻ ስለሚሆን እሱን አስበንበት ብንጀምር የተሻለ ነው ባይ ነኝ። ይሄ ዌልካም ሪዋርድ ለ3 ቀን ይሰጠናል። ከ3 ቀን ወደ 7 ቀን በዚህ መልኩ 10 ሺህ ወይ 20 ሺህ እየሰጠን እንዲቀጥል ለማድረግ ምን ማድረግ አለብን? ተከታታይ 3 ሰዓት መግባት፣ እንደገና ኔትወርክ ፍሎ ሁሉ ነገር ከላይ ያልኳቸው ነገሮች በሙሉ እንደሆነ፣ ሌላው ደግሞ ምንድነው እሱ ላይቭ የምንገባበትን ሰዓት ተመሳሳይ ማድረግ። ይሄ ዌልካም ሪዋርድ ወደ 7 ቀን እንዲያድግና ፐርፎርማንሳችን ጥሩ አድርጎ ፕላትፎርሙ እንዲረዳልን ማድረግ እንችላለን ማለት ነው። ላይቭ እንዴት እንደምንገባና ላይቭ ላይ ስንገባ ማድረግ ያለብን ነገሮች፣ ማወቅ ያለብን ነገሮች፣ ላይቭ ላይ ስንገባ የሚመጡ ነገሮች እና ሌሎች ነገሮች አሉ። እሱን ደግሞ ከዚህ ቀጥሎ ባለው ቪዲዮ የምለቀላችሁ ይሆናል። ላይቭ ፓርት 2 ብላችሁ ከዚህ ቀጥሎ ያለው ቪዲዮ ላይ የምታገኙት ይሆናል። ይህንን ቪዲዮ ለሚጠቅማቸው ሰዎች ማጋራቱን አትርሱ። እንዲሁም ይህን ቻናል ሰብስክራይብ በማድረግ እና የኖቲፊኬሽን ምልክቱን ኦን ላይ በማድረግ በየጊዜው የምለቅላችሁን ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ሰላም ቆዩን። ቻው